The Second World War from 1939 up to 1945 የሁለተኛው የዓለም ጦርነት ከ1939 እስከ 1945 እንዴት ተጀመረ? ፕሮሰሱ ምን ይመስል ነበር? ሪዛልቱ ወይም ውጤቱ ምን ይመስል ነበር የሚለውን የምናይበት ክፍል ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቻናል ተከታታዮች በእያላችሁበት እንደምን አላችሁ? ይህ የ10ኛ ክፍል ሂስትሪ ዩኒት 4 ሶሳይቲ ኤንድ ፖለቲክስ in the age of world wars from 1914 up to 45 or 1945 የሚለው ዩኒታችን ነው ማለት ነው። በዚህ ቪዲዮ የዩኒቱን የመጨረሻ ክፍል እናያለን ማለት ነው። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። እንግዲህ ስለ ሁለተኛው የዓለም ጦርነት ዲቴል የሆነ ነገር ማወቅ ከፈለጋችሁ ይህን ቪዲዮ እስከ መጨረሻ ድረስ ተከታተሉት። አብራችሁ ይቆዩ። ስለዚህ ጋይስ የሁለተኛው የዓለም ጦርነት ምን እንደሚመስል ከማየታችን በፊት ከዚህ ቀደም ባለው ፓርት ስለምን አይተናል መሰላችሁ? ስለ ፋሺዝም ኢን ኢጣሊ፣ ናሲዝም ኢን ጀርመኒ ኤንድ ሚሊታሪዝም ኢን ጃፓን። ኦኬ ፋሺዝም ጣሊያን ውስጥ፣ ናሲዝም ጀርመን ውስጥ ኤንድ ሚሊታሪዝም ኢን ጃፓን ለሁለተኛው የዓለም ጦርነት መነሳት ምክንያት ሆኗል። ፋሺዝም እና ናዚዝም ወይም ሚሊታሪዝም እንዴት ተጀመረ ካል የመነሻው ምክንያት በመጀመሪያ ዓለም ጦርነት በደረሰባቸው ኮንሲኩዌንስ ወይም ውጤት ምክንያት ነው። ስለዚህ እሱን ነገር ለመበቀል ሲሉ የሚሊታሪ ዘርፉን ማሳደግ ጀመሩ። ሌሎች ብዙ ነገሮችን ማድረግ ጀመሩ። ጤን በመጨረሻም ወደ ሁለተኛ ዓለም ጦርነት ሊገቡ ችለዋል ማለት ነው። ኦኬ ስለዚህ እስኪ የሁለተኛ ዓለም ጦርነት ዲቴሉ ምን ይመስላል ነው። The Second World War was fought between the two major military blocs known as the Allied and the Axis power from 1939 to 1945. ኦኬ የሁለተኛ ዓለም ጦርነት እንግዲህ ውጊያው የነበረ በሁለት ዋና የጦር ብሎኮች ነበር ወይም ቡድኖች ነበር። የመጀመሪያው አላይድ ፓወር ሲባል ሁለተኛው ደግሞ አክሲስ ፓወር ይባላል። አመቱም ከ1939 እስከ 1945 ነበር። The Allied power consisted mainly France, Britain and USA from December 1941 and the USSR or Russia. ኦኬ አላይድ ፓወር የሚባለው እንግዲህ ፈረንሳይን፣ ብሪቴንን፣ አሜሪካን እና ራሽያን የያዘ ነበር። The Axis power were made of Germany, Japan and Italy. ኦኬ እነዚህ ሶስቶች the Axis power ይባላሉ። ላይ ያሉት አራቱ ዋና ሀገሮች ደግሞ the Allied power ይባላሉ ማለት ነው። ኦኬ I hope it is very clear. ግልጽ እንደሆነላችሁ ተስፋ አደርጋለሁ እስካሁን ያለው። Then the Second World War broke out in 1939. መቼ ነው የጀመረው? በ1939. However, the root of the international crisis went back to the preceding two decades from 1980 up to 38. እንግዲህ ከ1918 ይዞ እስከ 1938 ድረስ ወይም ባጭሩ የመጀመሪያ ዓለም ጦርነት ካበቃ በኋላ ውስጥ ለውስጥ ብዙ ነገሮች ሲሰሩ ቆይተዋል። ለምሳሌ እነዚህ ሶስት ሀገሮች እነ ጃፓን፣ እነ ጀርመን እና ኢጣሊ እረፍት አጥተው ነበር የቆዩት። ምክንያቱም በመጀመሪያ ዓለም ጦርነት ከፍተኛ የሆነ ኪሳራ ደርሶባቸው ስለነበረ እሱን ለመበቀል ሲሉ ብዙ ልምምዶችን ብዙ ዝግጅቶችን ሲያደርጉ ቆይተው ነበረ ማለት ነው። ኦኬ generally the cause of the war could be attributed to the following factor. ኮዞቹ እንግዲህ እታች ተዘርዝረዋል። ምን ነበሩ ለሁለተኛ ዓለም ጦርነት ሊዳርጉ የቻሉት ኮዞች ወይም ምክንያቶች? So cause of the war. One major cause for the war was the development that leads to the ascendancy of the fascists in Germany, Italy and Japan. ለሁለተኛ የዓለም ጦርነት እንግዲህ መነሻ ሜጀር ኮዝ የሚባለው ወይም ዋና ምክንያት የሚባለው እንግዲህ አሴንዳንሲ ኦፍ ፋሺስት ነው ወይም የፋሺዝም ከፍ ማለት ስፔሻሊ የነ ጀርመን የነ ኢጣሊ እና የነ ጃፓን ከፍታ ላይ መውጣት በሚሊታሪው ዘርፍ ሊሆን ይችላል ኦር በሌሎች ምክንያቶች ከፍ ማለት ያ ማለት ከፍተኛ ዝግጅት ሲያደርጉ ስለነበረ ወደ ላይ ከፍ አሉ። በዚህ ምክንያት ሜጀር ኮዝ ሊሆን ይችላል። ጀርመን ናዚስ complained that the Versailles Treaty signed at the end of the First World War was dictated peace against Germany. ኦኬ እዚህ ጋር እንግዲህ በመጀመሪያ ዓለም ጦርነት ከተካሄደ በኋላ ፒስ ትሪቲ ተካሂዷል ወይም የሰላም ስምምነት ተካሂዶ ነበር። ይህ የሰላም ስምምነት ግን ጀርመንን ሊያረካ ያልቻለ ኦኬ እንዲሁም የጀርመንን ፍላጎት ያላሟላ ነበር ማለት ነው። ወይም ጀርመንን ቅር ያስባለ ምክንያቱም
ጀርመን ብዙ ነገሮች እንድታደርግ በመጀመሪያ የዓለም ጦርነት በከሰሩ ኪሳራዎች ካሳ እንድትከፍል የሚሊታሪ ወይም የጦር መሳሪያ ቅነሳ እንድታካሄድ ምናምን የሚሉ ብዙ ነገሮች ተደርጎባት ነበረ። ስለዚህ በዚህ ምክንያት ጀርመን ለመበቀል እየተዘጋጀች ነበረ። They felt that Germany was unfairly treated by the terms of the peace treaty. እንግዲህ ጀርመን ምንድነው የምታስበው? በዚህ ፒስ ትሪቲ አንፌር የሆነ ነገር ተደርጓል ወይም ፍትሃዊ ያልሆነ ስምምነት ነው የተካሄደው። ስለዚህ ይህን ነገር ማስመለስ አለብኝ ወይም መበቀል አለብኝ ብላ እያሰበች ለብዙ ዘመናት ኦልሞስት ወደ 20 ዓመታት ያክል ስትዘጋጅ ነበረ ማለት ነው። Hence, the desire for the restoration of the Germans' old position in Europe drove the Nazi to revenge and aggression. ተመልከቱ እንግዲህ the desire ማለት ፍላጎት ነው። ምን አይነት ፍላጎት? ጀርመንን ወደ ቀደመው ወደ ድሮ ፖዚሽኗ ለመመለስ ወይም በአውሮፓ ምድር ላይ ተከብራ የነበረች ሀገር ስለነበረች ወደዛ ወደ ጥንት ክብሯ ለመመለስ ሲባል ናሲዝም አግሬሽን ኤንድ ሪቬንጅ አሰባ። አግሬሽን ማለት ጸባጫሪነት እንዲሁም ሪቬንጅ ማለት በቀል ማለት ነው። ስለዚህ ይህንን በቀል መበቀል መቻል አለበት፣ እንዲሁም ወደ ቀድሞ ፖዚሽኑ መመለስ መቻል አለበት ማለት ነው ጀርመን። ኦኬ ዴን ወደ ጣሊያን ስንመጣስ እንግዲህ የጀርመን ይህን ይመስላል። ጀርመን በመጀመሪያ የዓለም ጦርነት ማብቂያ ላይ በተደረገው ፒስ ትሪቲ ስላረካች ወይም አንፌር ነው ብላ ስለምታስብ ነው ወደ ጦርነቱ እንዲገባ የተደረገው። ወደ ጣሊያን ስንመጣ ደግሞ ኢታሊያንቱ አንደር ደ ፋሲስት ፓርቲ ሰብስክራይብ ቱ ደ ናሽናል ቻቬኒዝም ማለት እዚህ ላይ ቻቬኒዝም ስንል ትምክተኝነት ማለት ነው። ትምክተኝነት ሌድ ባይ ቤንቶ ሞሶሎኒ ፋሲስት አስፓየርድ ቱ ቢልድ a great Italian empire in Africa። እንግዲህ የፋሽስቱ ኢጣሊ ስፔሻሊ የቤንቶ ሞሶሎኒ የሚመራው የፋሽስት ኢጣሊ ዋና ፍላጎት ምንድነው? አፍሪካ ላይ ግሬት የሚባል ወይም ታላቋን የጣሊያን ኢምፓየር ወይም ግዛት መመስረት ነው። ኦኬ ስፔሻሊ ኢስት አፍሪካ አካባቢ ማለት ነው። ሌላኛው ደግሞ ወደ ጃፓን ስንመጣ ደግሞ ሚሊታሪስቲክ ጃፓን also planned to expand the Japanese empire using conquest። ኦኬ ጃፓን ደግሞ በሌላ በኩል ሚሊታሪዋን በማስፋፋት ወይም የጦር ኃይሏን በማሳደግ የተለያዩ ሀገሮችን በመውረር ወይም ኮንካይስት በማድረግ ግዛቷን ማስፋፋት ፍላጎት ነበራት። ስለዚህ የእነዚህ ሶስት ሀገሮች ከልክ ያለፈ ፍላጎት ወደ ሁለተኛ ዓለም ጦርነት ሊጋብዝ ችሏል ማለት ነው። ኦኬ ፋይን። Following World War I, the world entered the international economic crisis known as the Great Depression። እንግዲህ እዚህ ላይ ከመጀመሪያ የዓለም ጦርነት በኋላ ዓለም ኢንተርናሽናል የሆነ ኢኮኖሚክ ክራይሲስ ውስጥ ገብታ ነበረ። ይህም ክራይሲስ ግሬት ዲፕሬሽን ይባላል። አይተነዋል ይህንን ከዚህ ቀደም። This crisis created economic trouble and political instability in many countries። ይህ ክራይሲስ ወይም ይህ የኢኮኖሚክ ዲፕሬሽን ወይም የግሬት ዲፕሬሽን የተለያዩ ሀገሮች ላይ ፖለቲካል ኢንስታቢሊቲ ወይም የፖለቲካ አለመረጋጋት ሊፈጥር ችሏል ማለት ነው። ከዛ በተጨማሪ የኢኮኖሚው አለመረጋጋትም ሌላ ችግር ነበረ። In the wake of this problem, leaders like Adolf Hitler, Benito Mussolini, and Japan military cliques promised a better future for their people and embarked on the policy of aggression። እንግዲህ በዚህ ኢኮኖሚክ ችግር ምክንያት ሶስቱ ሀገሮች ላይ ያሉ መሪዎች አዶልፍ ሂትለር የጀርመኑ፣ ሞሶሎኒ የኢጣሊያው እንዲሁም ጃፓን ውስጥ ያለው መሪ ምን ያደርጉ ነበር? ክሊክስ ስንል እንግዲህ በግላቸው ግንኙነት ያላቸው ሰዎች ማለት ነው። ስለዚህ እነዚህ ሰዎች ወይም የነዚህ ሶስት ሀገሮች መሪዎች ለህዝባቸው ፕሮሚስ አደረጉ ወይም ቃል ገቡ ማለት ነው። የጃፓን ህዝብ፣ የጀርመን ህዝብ እና የጣሊያን ህዝብ ወደፊት እጅግ በጣም አሪፍ የሚባልና ጥሩ የሚባል ህይወት እንደሚኖራቸው ቃል ገቡላቸው ማለት ነው። ይህን የሚያደርጉ ደግሞ ስሩ አግሬሽን ነው ወይም በጠባጫሪነት። ያ ማለት ፖሊሲ ኦፍ አግሬሽን ማለት ሌሎች ሀገሮችን በመውረር ሊሆን ይችላል፣ ኦር ሌሎች ሀገሮች ላይ ኃይላቸውን በማሳረፍ እነዛን ሀገሮች በመውረር ለግል ጥቅማቸው መዋል ወይም ለህዝባቸው ጥቅም መዋል ማለት ነው። What is next? ቀጣይ ምን ሆነ? The Western power failed to create a united front against the fascist aggression። እንግዲህ ምዕራቡ ዓለም ወይም የምዕራቡ ኃይል
የፋሽስቱን አግሬሽን ወይም ጠባጫሪነት መቋቋም አልቻሉ። ኦኬ ስፔሻሊ የነዚህን የሶስቱን ሀገሮች የጀርመንን፣ የኢጣሊያንና የጃፓን አግሬሽን መቋቋም አልቻሉም ማለት ነው ምዕራባውያን ወይም እነ ፈረንሳይ፣ እነ ብሪቴን፣ እነ ራሽያ እና የመሳሰሉ ሀገሮች ማለት ነው። ራዘር ብሪቴን ኤንድ ፈረንሳይ followed the policy of appeasement. policy of appeasement ማለት እዚህ ላይ appeasement መለማመጥ ማለት ነው። ልምምጥ ታውቃላችሁ? የሆነ ነገር ሲሆንባችሁ ያንን አካል እባክህን እያላችሁ መለማመጥ። ስለዚህ ያላቸው አማራጭ እሱ ነበረ። to avoid another world war, they were prepared to allow territorial seizures by aggressive fascist state. እንግዲህ እነዚህ ምዕራባውያን ልምምጡ እንዴት ነው ካላችሁ ሌላኛው ሁለተኛ የዓለም ጦርነት እንዳይነሳ በመስጋት ፋሺስት ስቴቶችን ስፔሻሊ እነ ጀርመን፣ ኢጣሊ እና ጃፓንን የተለያዩ ቦታዎችን ሲጀር እንዲያደርጉ ወይም እንዲወርሱ ወይም እንዲይዙ ፈቀዱላቸው ማለት ነው። The United States of America adopted the policy of isolation, not to ally with any power. አሊ ማለት መተባበር ማለት ነው እዚህ ጋር። ኦኬ እንግዲህ የአሜሪካ ፖሊሲ ምንድነው? ራስን መቻል። the policy of isolation ማለት ከማንም ሀገር ጋር ህብረት አለመፍጠር ማለት ነው። not to ally with any power ማለት ሌሎች ፓወሮችን ወይም ሌሎች ኃይሎችን አለማገዝ ወይም አለመተባበር ከሌሎች ጋር። ይህ የአሜሪካ ፖሊሲ ነበር። but this rather encouraged the fascist state to intensify their war of conquest on a global scale. ኦኬ ይሄ ግን የአሜሪካ ፖሊሲ ኦፍ አይዞሌሽን ለፋሺስቶቹ ምን እንዲሆኑ አደረጋቸው? በዓለም አቀፍ ደረጃ ብዙ ቦታዎችን ኮንካይስት እንዲያረጉ ወይም እንዲወሩ የጋለ ስሜት ሰጣቸው ወይም ኢንተንሲፋይ ሆኑ ማለት ነው። ኦኬ ኔክስት ኢን 1931 ጃፓን ኢንቫይድ ማንቹሪያ። ተመልከቱ እንግዲህ ሂደቱ ሊጀምር ነው ጦርነቱ ማለት ነው። በ1931 ጃፓን ማንን ወረረች? ማንቹሪያን ወረረች። ማንቹሪያ ማለት the northern province of China ነው። የቻይና የሰሜኗ ግዛት ነች ማንቹሪያ ማለት። Japan continued to control Manchuria and when the League condemned her aggression, she withdrew from the League of Nations in May 1933. ኮንዳመንድ ማለት ማውገዝ ወይም መንቀፍ ማለት ነው። ኦኬ ጃፓን ማንን ወረረች? የሰሜኑን ነው የቻይናን የሰሜን ግዛት ማንቹሪያን። ማንቹሪያን ስትወር ሌግ ኦፍ ኔሽን እንግዲህ የመጀመሪያ ዓለም ጦርነት ካበቃ በኋላ የተቋቋመ ድርጅት ነው። ሰው ጃፓንን ኮንዳም እንዳደረገ ያ ማለት ወቀሰ ወይም ነቀፈ ወይም ደግሞ ምን አደረገን በለው አወገዘ። በሚወግዝበት ጊዜ የራሱ ጉዳይ ብላ ጃፓን ከሌግ ኦፍ ኔሽን በ1933 ለቃ ወጣች ማለት ነው። አሁንም in 1937 ጃፓን started the Sino-Japan War from 1937 up to 1945 for the total subjection of China. አይታችኋል። ሌላኛው ደግሞ በ1937 ምንድነው የሆነው? ጃፓን እና ሲኖ ማለት ቻይና ማለት ነው። ስለዚህ በቻይና እና በጃፓን መካከል ጦርነት ተካሄደ። ዓላማው ምንድነው? ጃፓን ሙሉ በሙሉ ቻይናን መውረስ ወይም መውረር ትፈልግ ነበረ ማለት ነው። against the disarmament clause of the Versailles Treaty, Germany began rapid rearmament endeavors. አዩ እዚህ ጋር እንግዲህ በመጀመሪያ ዓለም ጦርነት ካበቃ በኋላ ሌግ ኦፍ ኔሽን ጀርመን ምን እንድትል አድርጓል? ወይም የቨርሳይል ስምምነቱ ምን አድርጓል? የጦር ቅነሳ እንድታደርግ ወይም የመሳሪያ ቅነሳ እንድታደርግ አዝዞ ነበር። ነገር ግን ጀርመን ምንድነው ያደረገችው? ወዲያው ሪአርማመንት ያ ማለት የጦር ኃይሏን በፍጥነት ማሳደግ ኦኬ እሱን ጥረት ነበር ያደረገችው ማለት ነው። even more German withdrew from the League of Nations October 1933. ሁለቱም እንግዲህ ጃፓንም ጀርመንም በተመሳሳይ ዓመት በ1933 ከሌግ ኦፍ ኔሽን ወጡ። ለምንድን ነው የወጡ? ዓላማ ስላላቸው ነው። ሌግ ኦፍ ኔሽን የተቋቋመው ጀርመንን፣ ጣሊያንና ሌሎች የነ ጃፓንን የጨቆነ ወይም አንፌር የሆነ ስራ እየሰራ ነው ብለው ስለሚያስቡ ጀርመንም ሆነ ጃፓን በተመሳሳይ ሰዓት በ1933 ለቀው ወጡ ማለት ነው ሌጉን። ጀርመን ሪኮፓይድ ደ ሪሃላንድስ ኢን ማርች 1933። አሁንም ጀርመን ማንን ያዘች? ሪናልድስ የሚባል ቦታ በማርች 1936 ያዘች። ሲሚላርሊ ፋሺስት ኢጣሊ ኢንቫይድድ
ኢትዮጵያ in October 1935 በተመሳሳይ ጣሊያን ደግሞ ምን አደረገች ወደ አፍሪካ መጣችና ኢትዮጵያን በ1935 ምን አደረገች ወረረች ማለት ነው ለምንድነው በ1935 መጣ ኢትዮጵያን ወረረችው ካል በ1888 በአድዋ ጦርነት ጊዜ ተሸንፋ ስለሄደች የዛ በቀል ስላለባት እሱን ለማካካስ ወይም እሱን ለመበቀል በኦክቶበር 1935 ኢትዮጵያን ኢንቫይድ አደረገች ወይም ኮንካይስት አደረገች ማለት ነው In the Spanish Civil War from 1936 up to 39 in which the German and Italy intervene with another indicators of the aggressive move of the two power በሌላ በኩል ደግሞ የስፓኒሽ ሲቪል ዋር ነበር ያ ማለት በጀነራል ፍራንኮ የሚመራ የእርስ በርስ ጦርነት ነበር ስፓኒሽ ውስጥ ሶ በዚህ በስፔን ጦርነት ውስጥ ምንድነው የሆነው ካል ጀርመን እና ኢጣሊ በዚህ የእርስ በርስ ጦርነት ጣልቃ በመግባት ለጀነራሉ አግዘው ነበር Okay in 1936 the democratically elected republican government of Spain was overthrown by the Spanish fascist leader General Franco ዴሞክራቲካሊ የተመረጠ መንግስት ነበር ስፔን ውስጥ ነገር ግን ሌላ ስፔን ውስጥ ፋሺስት የሆነ ሊደር ነበር እሱም ጀነራል ፍራንኮ ይባላል ሶ ጀነራል ፍራንኮን ማናማን እየረዱት ነበር ጀርመን እና ኢጣሊ እየረዱት ነበር ሶ አላማቸው ምንድነው ዴሞክራቲካሊ ኢሌክትድ የተደረገን ሪፐብሊካን ገቨርንመንት መጣል ሌላ አላማቸው ምክንያቱም የነዚህ ሶስት ኃይሎች የጀርመን የጃፓን እና የኢጣሊ አላማ አግሬሲቭ ነው ወይም ፖሊሲ ኦፍ አግሬሽን ነው ያ ማለት የጸባጫሪ ፖሊሲ ማለት ነው በቃ ጀስት የለም ልክ ምን ልበላችሁ አንዳንድ ሰው ጸብጸብ የሚለው ደርሶ ልክ እንደዛ ማለት ነው በአለም ሰላም እንዲሰፍን አይፈልጉም እነዚህ ሶስት ሀገሮች ብቻ በአለም ላይ እንዲኖሩ ነው የሚፈልጉት ማለት ነው Again, in March 1938, Adolf Hitler of the German incorporated Austria under the pretext of the uniting Austria Germans with Germany. አይታችኋል በ1938 ደግሞ አዶልፍ ሂትለር የተባለው የጀርመኑ የናዚ መሪ አውስትሪያን ከጀርመን ጋር ሊያዋሃድ ሞከረ ኦኬ ፕሪቴክስቱ ምንድነው ወይም ሰበቡ ምንድነው አውስትሪያን ጀርመን ወይም አውስትሪያ ውስጥ ያሉ ጀርመን ተናጋሪዎችን ከጀርመን ጋር ዩናይት ማድረግ ወይም ማገናኘት የሚል ነበር This simply was the realization of the age-long German dream of uniting Austria with the German Ancholas. ተመልከቱ እዚህ ጋር እንግዲህ ይሄ አውስትሪያን ከጀርመን ጋር ማገናኘት የጀርመን የረጅም ጊዜ ህልም ነበር ሶስቱን ነገር ነው ያደረገው Similarly Hitler annexed ports of Czechoslovakia in March 1939 under the pretext uniting the southern Germans with the Germany አሁንም በ1939 ደግሞ ማንን አዋሃደ ወይም ማንን ወደ ጀርመን ክፍል ቀጠለ አኔክስት ማለት መቀጠል ወይም ማገናኘት ማለት ነው ማን አገናኘ ቼኮስሎቫኪያ የሚባል ቦታን ወደ ጀርመን ቀላቀለ ማለት ነው ወይም ዩናይት አደረገ ግን ሰበቡ ምንድነው ፕሪቴክስቱ ምንድነው ስንል የጀርመንኛ ተናጋሪ የሆኑትን የሌላ ሀገር ሰዎች ወዴት ያመጣ ነው ወደ ጀርመን ያመጣ ያቀላቀል እንደሆነ ነው የሚያስበው ማለት ነው Okay in September 1938 Britain France Germany signed the Munich deal አሁን በ1938 እነዚህ ሶስቱ ሀገሮች እነ ብሪቴን ፍራንስ እና ጀርመኒ ሙኒክ ዲል የሚባል ነገር ተፈራረሙ ማለት ነው The Munich agreement allowed the German to occupy parts of the Czechoslovakia inhabited by the German-speaking Sultan እነዚህ ሶስት ሀገሮች ትሪት ሲያደርጉ ወይም ባጭሩ የሙኒክ ዲል ወይም የሙኒክ ትሪቲ የምንለው ኦኬ ጀርመንኛ የሚናገሩ ቼኮስሎቫኪያ ቼኮስሎቫኪያ ውስጥ ያሉ ጀርመን ተናጋሪ ወይም ጀርመንኛ የሚናገሩትን ወደ ጀርመን እንዲቀላቀሉ የሚል ዲል ነበር ወይም የሚል አግሪመንት ነበር ማለት ነው ሙኒክ ዲል ወይም የሙኒክ አግሪመንቱ በሶስቱ ሀገሮች በብሪቴን በፍራንስ እና በጀርመን መካከል የተካሄደው ዋናው ዓላማው ጀርመንን መርዳት ነው ምክንያቱም ቀድም ላይ እንደነገርኳችሁ አፒዝመንት የሚባል ነገር አለ ወይም ፖሊሲ ኦፍ አፒዝመንት እነዚህ ሶስቱ ኃይላትን ያ ማለት ጀርመንን ጃፓንና ኢጣሊያንን አላይድ ፓወሩ ስላልቻሏቸው
ፖሊሲ ኦፍ አፒዝመንትን እየተከተሉ ነበር ወይም የመለማመጥ ፖሊሲ ማለት ነው። በዚህ ምክንያት ብዙ ጥቅማ ጥቅሞችን ለነዚህ ለአክሲስ ፓወሩ ሲሰጡ እናያለን። ስለዚህ ይሄን ይመስላል አጀማመሩ ማለት ነው። ዚን ኮርስ ኦፍ ዘ ዋር ጦርነቱ እንዴት ነበር ሲጧጧፍ ሲዋጉ የነበሩት እንዴት ነው ስንል ደግሞ in August 1939 the German and the USSR or Russia signed the Nazi-Soviet non-aggressive pact በኦገስት 1939 እንግዲህ ጀርመን እና ራሽያ ናዚ ሶቪየት ነን አግሬሽን ፓክት ወይም ውል ማለት ነው ፓክት ተዋዋሉ ወይም ተስማሙ። ፋይናሊ ጀርመን ኢንቫይድድ ፖላንድ on 1 September 1939 ከራሽያ ጋር ይህን ስምምነት ከተስማሙ በኋላ በሴፕቴምበር 1 ፖላንድን ወረረች ማለት ነው። ማን? ጀርመን። This event marked the beginning of the World War the First እንግዲህ ጀርመን ፖላንድን ስትወር በ1939 መስከረም ላይ የመጀመሪያ ዓለም ጦርነት ተነሳ ማለት ነው። ማን ነው? የሁለተኛ ዓለም ጦርነት። የመጀመሪያ ዓለም ጦርነት የተነሳበት ምንድነው ብለን ነበር? የሆነ ሉል የሆነ ሉል መገደሉ ነው ብለን ነበር አይደል? መታስታውሱ ነው የመጀመሪያ ዓለም ጦርነት ኢሚዲየት ኮዝ የምንለው ሰርቢያዊ ሰርቢያዊ የሆነ ሰው ሌላ ልዑል ስለገደለ የሚል ነገር አይተናል። አስታውሱ ወይም መለስ ብላችሁ ማየት ትችላላችሁ። ወይም ደግሞ ክሊር ለማድረግ ያክል the assassination of Austrian Archduke Francis Ferdinand suddenly became the source of the conflict in the region ይላል። ያ ማለት ይሄ ኢሚዲየት ኮዝ ነበር። ኢሚዲየት ኮዝ ስለዚህ ገዳዩ የማን ነው ካል የሰርቢያ ሰው ነበር የገደለው። የሰርቢያ ሰው ወይም ባጭሩ ኢሚዲየት ኮዙን ስናይ the assassination of Archduke Francis Ferdinand heir to the thrones of the Austria-Hungary on June 28, 1914 by the Serbian nationalist named Gavrilo Princip ብለን ጠቅሰን ነበር። ልክ እንደዚህ ሁሉ የሁለተኛ ዓለም ጦርነት ኢሚዲየት ኮዝ ምንድነው እያልን ነው ያለነው። ስለዚህ ኢሚዲየት ኮዙ ምንድነው? ጀርመን ኢንቫይድድ ፖላንድ on 1 September 1939 This event marked the beginning of the World War II. On 3 September 1939 Britain France declared war on Germany. ከዛ በሁለተኛው ቀን ብሪታንያ ፈረንሳይ ማለ ጦር አወጁ ጀርመን ላይ ማለት ነው። Poland was not able to withstand the German air and ground attack. ነገር ግን ፖላንድ ያማት ለመጀመሪያ ጊዜ በጀርመን የተወረረችው ሀገር ማለት ነው የጀርመንን የአየርና የምድር ጦር መቋቋም አልቻለችም። ወይም ከዛ ጦር መዳን አልቻለችም ማለት ነው። ወይም ዲፌንድ ማድረግ አልቻለችም። The whole of the Poland had been overrun by the German army within 3 weeks. ሙሉ በሙሉ የፖላንድ ቦታ በጀርመን ወታደሮች ሙሉ በሙሉ በ3 ወር ውስጥ ተወረረ ማለት ነው። ወይም በቁጥጥር ስር ዋለ ማለት ነው። The German called their Polish campaign Blitzkrieg ብለው ይጠሩታል። ወይም ላይቲንግ ዋር ማለት ነው። ላይቲንግ ዋር ምክንያቱም በ3 ሳምንት ውስጥ ነው የያዙት የፖላንድን ቦታ ማለት ነው። ስለዚህ ፖላንድን በ3 ሳምንት ውስጥ በቁጥጥራቸው ውስጥ አስገቧት። then ይህን ካምፔን ወይም ይህን ዘመቻ ላይቲንግ ዋር ወይም ብሊትስክሪግ ብለው ይጠሩታል ማለት ነው። ጀርመኒ አኔክስድ ዌስተርን ፖላንድ ከዛም ጀርመን የምዕራቡን የፖላንድ ክፍል ወደ ራሷ ግዛት አስገባች ማለት ነው ወይም ቀጠለችው ማለት ነው። The eastern province of Poland were invaded by Russia that are territorial claim over this country. የምስራቁን የፖላንድ ክፍል ደግሞ ራሽያ ተካፈለችው ወይም ወሰደችው ማለት ነው። ምክንያቱም ከራሽያ ጋራ የድንበር ክሌም ወይም ቅሬታ ነበረ ማለት ነው። በዛ ምክንያት ምስራቁን ክፍል ራሽያ ወረረች፣ ምዕራቡን ክፍል ደግሞ ወደ ጀርመን ተቀላቀለ ማለት ነው። From 1939 up to 1940 Russia also annexed the Baltic countries of the Estonia, Latvia, Lithuania as well as the Finland. German expansion thus faced the competition of Russia. ስለዚህ ተመልከቱ እነዚህ እዚህ የተዘረዘሩት አገሮች አሉ። እዚህ ላይ ለምሳሌ ኤስቶኒያ፣ ላትቪያ፣ ሊቱዌኒያ
እና ፊንላንድ የሚባሉ ግዛቶች በመጀመሪያ የዓለም ጦርነት ጊዜ ራሽያ ያጣቻቸው ግዛቶች ነበሩ። ስለዚህ እነዚህን ግዛቶች በአንድ ዓመት ውስጥ ከ1939 ይዞ እስከ 1940 ባለው ውስጥ ወይም ባልቲክ ካንትሪ ይባላሉ። እነዚህን ሀገሮች ራሽያ ወደ ቦታዋ መለሰች ወይም ወደ ራሷ ቀላቀለች ማለት ነው። ሶ ጀርመኖች ይህንን ምን ብለው ቆጠሩ? ራሽያ ጀስት ኮምፒት እያደረገችን ነው። ገብቷቸዋል። ምክንያቱም ጀርመን በቆሰቆሰው ጦርነት ራሽያም ፍላጎቷን ማሟላት ጀመረች ማለት ነው። ምክንያቱም በምስራቅ በኩል ፖላንድን የራሷ ክፍል አደረገች። ባልቲክ ካንትሪ የሚባሉትን እነ ኤስቶኒያ፣ እነ ላትቪያ እና ሊቱዌኒያ እንዲሁም ፊንላንድን ወደ ራሷ መለሰች። In the west, the German army invaded France in May 1940 through the neutral Hollands and Belgium. በምዕራቡ በኩል ደግሞ ስንመለከት ጀርመን ማንን ኢንቫይድ አደረገ ወይም ወረረ? ፈረንሳይን መቼ? ሜይ 1940። በየት በኩል ብሎ? በኒውትራል ካንትሪስ ላይክ ሆላንድ ኤንድ ቤልጂየም እና ሆላንድ እንግዲህ ኒውትራል ናቸው። በዚህ ጦርነት ውስጥ አይመለከታቸው። ስለዚህ በሆላንድ እና በቤልጂየም በኩል አልፈው ፈረንሳይን ወረሩ ማለት ነው ጀርመኖች። ኦኬ The Nazi force thus bypassed the Franco-Germany border with its mountainous terrain and the French defensive fortification, the Maginot Line. Look, እዚህ ጋር እንግዲህ የናዚ ፎርስ ስንል ወይም የጀርመን ፎርስ ማለት ነው። ባይፓስ ማለት ማለፍ ማለት ነው። ባይፓስድ ምኑን ሊያልፍ ይችላል? የፍራንኮ ጀርመን ቦርደርን ወይም ድንበርን አልፈው ገቡ። በየት በኩል? በማውንቴኒየስ ወይም በተራራማ ቦታ ወይም ተራራማ በሆነ አካባቢ ብለው እንግዲህ የፍራንኮ ጀርመን ድንበር ተራራማ የሆነ ክፍል አለ፣ በዛ በኩል ብለው አለፉ። ከዛ በተጨማሪ the French defensive fortification ሲል ምሽግ ማለት ነው። ስለዚህ የፈረንሳይን ራሷ ልትከላከልበት የሰራችውን ምሽግ ጥሰው ያ ምሽግ እንግዲህ ማግኒዮት ይባላል። ይህንን አልፈው ገቡ ማለት ነው ወደ ፈረንሳይ። እነማን? ጀርመኖች። አታችኋል ታሪኩ እንዴት እየፈሰሰ እንዳለ ተረዱ። ስለዚህ ጀርመኖች በሆላንድ እና በቤልጂየም በኩል ብለው አልፈው ከዛም የፍራንኮ ጀርመን ወይም የፈረንሳይና የጀርመን ተራራማ ቦታዎችን አልፈው የፈረንሳይን ፎርቲፊኬሽን ወይም ምሽግ ጥሰው ያ ምሽግ ማግኔት ይባላል አልፈው ገቡ ይላል። they easily defeat the allied force in France በቀላሉ እንግዲህ አላይድ ፎርስ የሚባለውን ወይም የፈረንሳይ የብሪቴን ማለት ነው አላይድ ማለት እሱን ጥሰው በቀላሉ አሸንፈው ወደ ፈረንሳይ ሊገቡ ቻሉ ማለት ነው። the British retreat the Dunkirk ማለት እዚህ ላይ ሙሉ በሙሉ ላለመሸነፍ ትሪቲ ማካሄድ ወይም ስምምነት ማካሄድ ማለት ነው። ሙሉ በሙሉ ላለመሸነፍ ማለት ለምሳሌ የሆነ ሀገር እንደሚሸነፍ እርግጠኛ ከሆነ ትሪቲ ወይም ስምምነት ማካሄድ መቻል ማለት ነው። ሙሉ በሙሉ ከመሸነፍና ከመዋረድ የሆነ ስምምነት ለምን አልስማማም የሚል አይነት ማለት ነው። the French resistance collapsed በቀላሉ ፈረንሳይ ሬዚስት ማድረጓን በቃ መከላከል አልቻለችም፣ ሙሉ በሙሉ ተሸነፈች ማለት ነው። the German occupied over half of the France ጀርመን ከግማሽ በላይ የሚሆነውን የፈረንሳይ ቦታ ወረረ ወይም ያዘ ማለት ነው። in an occupied France the Nazi formed a puppet government headed by Marshal Pétain at Vichy in the southern France ያልተያዘውን እንግዲህ ከግማሽ በላይ የሚደርሰው የፈረንሳይ ክፍል በጀርመኖች ተይዟል ብለናል። ግን ያልተያዘውን የፈረንሳይ ክፍል ደግሞ ናዚዎች ምን አደረጉ? ፑፔት ገቨርንመንት ወይም የአሻንጉሊት መንግስት ሰየሙበት። በማን የሚመራ? በማርሻል ፔቴን የሚባል ሰው የሚመራ በደቡቡ የፈረንሳይ ክፍል ላይ ፑፔት የሆነ ገቨርንመንት ወይም አሻንጉሊት የሆነ መንግስት ሰየሙ ማለት ነው። ጀነራል ቻርልስ ዲግሊዮ formed the French Free Government in England and was determined to continue the War of Liberation. ይህ ጀነራል ቻርልስ ዲጋሊ የሚባለው እንግዲህ የፈረንሳይ አርሚ ኦፊሰር ነው። የፈረንሳይ አርሚ ኦፊሰር ነው። ኦልሬዲ ፈረንሳይ ተሸንፋ ስለነበረ በጀርመኖች ሙሉ ቁጥጥር ተይዛ ስለነበረ ብሪቴን ላይ ወይም ኢንግላንድ ላይ መጥቶ ምን አደረገ? ላይብሬሽን ወይም ዋር ኦፍ ላይብሬሽን ኮንቲኒው አደረገ ወይም ቀጠለ ማለት ነው። ኦኬ ዜን ምን ሆነ? እንቀጥል።
Encouraged by the victory in the France, Hitler launched a devastating air attack on Britain. አሁን ከፈረንሳይ አልፎ እንግዲህ የፈረንሳዩ የጦር አዛዥ ወይም ዋር ኦፊሰሩ ወይም አርሚ ኦፊሰሩ ብሪቴን ውስጥ ነው ያለው። ከዛ ጀርመን ብሪቴንን ወይም ባጭሩ ሂትለር ማለት ነው ብሪቴንን በከፍተኛ ሁኔታ በአየር ድብደባ አካሄደ ማለት ነው። However, the effective British resistance repulsed the Nazi invasion. ነገር ግን ብሪቴኖች በከፍተኛ ሁኔታ ሬዚስት እያደረጉ ስለነበረ የናዚን ወይም የጀርመንን ኢንቬንሽን ወይም ወረራ ሊመልሱት ቻሉ ማለት ነው። እዚህ ጋር ያዙልኝ። ፈረንሳይ ሙሉ በሙሉ በቁጥጥር ውስጥ ሆናለች። ያልተቆጣጠረውን ፓርት ፑፔት የሆነ ገቨርንመንት ተሰይሞበታል። ከዛ ፈረንሳይን ካሸነፈ በኋላ ሌላኛዋ የአላይድ ፓወር ክፍል የሆነችው ብሪቴን ነች። እሷን ሲዋጋ ብሪቴን ግን ዲፌንድ ማድረግ ቻለች ማለት ነው። እንቀጥል። Despite the Soviet German non-aggression pact in 1939, the Nazis invaded Russia in June 1941. ተመልከቱ። በ1939 የምታስታውሱ ከሆነ ሶቪየት ጀርመን non-aggression pact ወይም እርስ በርስ የለመጣላት ወይም ጸብ ያለመጫር ውል ወይም ስምምነት ተስማምተው ነበረ በ1939። ነገር ግን ይህንን ሕግ ጥሶ ናዚዝም ወይም ባጭሩ የጀርመኑ ሂትለር ራሽያን በጁን 1941 ወረረ። አሁን ዓላማው ሙሉ አውሮፓን መውረር ነው ባይዘው የሂትለር ዓላማ። then Hitler expected a quick victory but Russia proved to be a strong enemy. ሂትለር በቀላሉ ራሽያ ሙሉ በሙሉ ቆጣጠራለሁ ብሎ ቢያስብም ራሽያ ግን ስትሮንግ መሆኗን ለኢነሚዋ ወይም ለጠላቷ ለጀርመን ልታሳይ ይችላለች ማለት ነው። ኦኬ ስለዚህ በቀላሉ ራሽያን ካፕቸር ማድረግ አልቻለም ወይም ኢንቫይድ ማድረግ አልቻለም ጀርመን ማለት ነው። then the Russian army retreated slowly and communist guerrilla band harassed the invader. ራሽያዎች እንግዲህ በቀላሉ ጉሬላ ዋር የሚባል አለ። ጉሬላ ዋር ማለት የደፈጣ ውጊያ ማለት ነው። ስለዚህ የደፈጣ ውጊያ በማካሄድ ወራሪያቸውን መጉዳት ቻሉ ማለት ነው። በቀላሉ መጉዳት ቻሉ ወይም እንዳይሳካለት አደረጉት ማለት ነው። The Nazis occupied much territory but were unable to crush the Soviet resistance. ምንም እንኳን ናዚስ ወይም ባጭሩ ሂትለር አብዛኛውን የራሽያን ቦታ ቢይዝም እንኳን በቀላሉ ሶቪየት ሬዚስታንስን መቋቋም አልቻለም ወይም የሶቪየት ወይም የራሽያን ምላሽ መቋቋም አልቻለም ማለት ነው። when Japan attacked the USA naval base of Pearl Harbor on the Pacific islands of Hawaii in December 1941, the United States declared war on Japan. እስካሁን ድረስ የማንን አግሬሽን ነው ስናይ የነበረው? የጀርመንን አግሬሽን ነበረ። ጀርመን ፈረንሳይን ስትወር፣ ራሽያን ስትወር፣ ብሪቴንን ስትወር ነበር ያየነው። አሁን ደግሞ ማን መጣች? ጃፓን ደግሞ በየት በኩል? በስተ ምስራቅ በኩል የዩናይትድ ስቴትስ ናቫል ቤዝ ወይም የባህር ኃይል የሆነውን ፒርል ሃርበር የሚባለውን ምን አደረገች? አታክ አደረገች ማለት ነው። ዜን ከዚህ በኋላ እንግዲህ ዩናይትድ ስቴትስ ተከተለው የነበረው ፖሊሲ ኦፍ አይዞሌሽን ነበረ ወይም ራስን ችሎ የመቀመጥ ከማንም ኃይል ጋር መተጋገዝ አያስፈልግም ብላ ፖሊሲ ኦፍ አይዞሌሽን እየተከተለች በነበረችበት ሰዓት ጃፓን ባደረገችው አታክ ወይም አግሬሽን ዩናይትድ ስቴትስ በ1941 ምኑን ተቀላቀለች? ጦርነቱን ተቀላቀለች ማለት ነው። ወይም የሁለተኛው ዓለም ጦርነትን ተቀላቀለች። However, Japan secured the support of Italy and Germany. እንግዲህ እዚህ ጋር ጃፓን፣ ኢታሊ እና ጀርመኒ እየተጋገዙ ነው። ምክንያቱም the Axis power ይባላሉ እነዚህ ግሩፖች። the Axis power. The last two in turn declared war on USA. The USA now joined the Second World War. Okay? እንግዲህ ጃፓንን እነማን ሊያግዙ ነው? እነ ጣሊያንና እነ ጀርመን እያገዙ በቀላሉ አሜሪካን እንድታጠቃት የማድረግ ስራ ሰሩ። ዜና አሜሪካም ቀጥ ብላ ወደ ሁለተኛው ዓለም ጦርነት ተቀላቀለች ማለት ነው። To stop further expansions of Germany in the West, America began sending continuous supply to the Britain, the Soviet Union and other allies.
የጀርመን መስፋፋትን ያየችው አሜሪካ እንግዲህ ምን ማድረጓን ቀጠለች ይችላል? ለብሪቴን፣ ለራሽያ እና ለሌሎች የአላይስ ወይም የአላይድ ፓወር ሜምበሮች እርዳታዋን ቀጠለች ማለት ነው። The Allies also cooperated in the military operations of the Far East, but America remained the major opponent of Japan in the Far Eastern War Theater. ከዚህ ጋር እንግዲህ the Allies also cooperated in military operations of the Far East, but America remained the major opponents of Japan in the Far Eastern War Theater ይላል። እዚህ ጋር ተመልከቱ። ምንም እንኳን አላይስ የሚባሉት እነ ፈረንሳይ እነ ብሪቴን እነ ራሽያ የጦር ገዛ ቢደራረጉም እንኳን በዋናነት የጃፓን ሜጀር ኦፖናንት የሆነችው አሜሪካ ነበረች። ምክንያቱም አሜሪካና ጃፓን ባይዘው ይቀራረባሉ። በካርታ ላይ ስናየው ፍጹም ተቃራኒ ሆኖ ነው የምናየው አይደል? በካርታ ግን እሱን በልዑል ላይ ብታዩት ጎረቤት ናቸው ማለት እንችላለን። የሆነ ባህር ነው የሚለያያቸው ወይም የሆነ የውሃ አካል ማለት ነው። Then in 1942 በ1942 ጀርመን፣ ኢጣሊ እና ጃፓን were at the highest of their success። እነዚህ ሶስቶች አክሲስ ፓወር የሚባሉት በ1942 ከፍተኛ ስኬት ላይ ደረሱ ማለት ነው። ከፍተኛ ስኬት ላይ The German had conquered vast territory in Europe. The Japan became the master of much of the Far East and Pacific Island። አይታችኋል። ጀርመን አብዛኛውን የአውሮፓ ክፍል ወረረ። ጃፓን ደግሞ በፋሪስት በኩል ወይም በሩቅ ምስራቅ በኩል የፓሲፊክ አይላንዶችን ስፔሻሊ ከአሜሪካ ጋር ሪቫላሪ ወይም ፍክክር የነበሩበትን የፓሲፊክ አይላንዶችን መያዝ ቻለች ማለት ነው ባጭሩ። ኦኬ። ስለዚህ በ1942 የአክሲስ ፓወሩ ድል ከፍ ያለ ነበረ ወይም ሰክሲድ ሆነው ነበር ማለት ነው። ኔክስት in Europe, the Soviet Union or Russia implacable resistance turned back the tide of the Nazi casualty. ኦኬ። እዚህ ጋር አንዳንድ ቃላቶችን እንፍታለን። implacable ማለት ምን ማለት ነው? ጀስት በጥላቻ የተሞላ እንደማለት ነው። በጥላቻ የተሞላ። አዥዋልት ማለት ደግሞ እዚህ ጋር ጥቃት ማለት ነው። ስለዚህ አውሮፓ ውስጥ ሶቪየት ዩኒየን implacable resistance turned back the tide Nazis casualty ያ ማለት በአውሮፓ ውስጥ ራሽያ ውስጥ በከፍተኛ ጥላቻ የተሞላው የናዚን ጥቃት በከፍተኛ ሁኔታ ሊመክቱ ቻሉ ማለት ነው። ኦኬ። ሶ ከዚህ ቀደም እንዳየነው እንግዲህ ጀርመን ራሽያን ወሯል። ብዙ ቦታዎችን ቢይዝም እንኳን ሬዚስታንሱን መቋቋም አልቻለም። ራሽያ እንግዲህ በጣም ሰፊ የሚባል ቦታ ነው። ያን ሁላ ቦታ ተቆጣጥሮ አይዘልቀው። The victories scored at the battles of Stalingrad in 1942 and 3 and Kursk in 1943 were the decisive። እንግዲህ በዋናነት ራሽያዎች ድል የቀናባቸው ባትሎች ናቸው ወይም የጦር ሜዳዎች ናቸው። ማንና ማን? ስታሊንጋርድ በ1942 እንዲሁም ኩሪስክ in 1943 are the decisive ማለት በጣም ወሳኝ ነው። decisive ማለት በጦር ሜዳ ላይ በጣም ወሳኝ የሚባሉ ድሎች እንደማለት ነው። ስለዚህ እነዚህ ሁለት ባትሎች ላይ ራሽያ ከፍተኛ የሆነ ውጤት ያስመዘገበችበት ነበር ማለት ነው። Thus marked the beginning of the Allied counter offensive in Europe። ከዚህ በኋላ ራሽያ እነዚህ ባትሎች ላይ ድል ሲቀናት አላይድ ፓወር ወይም እነዚህ እንደ ብሪቴን እንደ ፍራንስ፣ ሶቪየት ዩኒየን፣ አሜሪካ የሚባሉት ያሉበት ማለት ነው ካውንተር ኦፌንሲቫቸውን የጀመሩበት ነው ወይም ራሳቸውን የመመከትና የማጥቃት ስራ የተጀመረበት ነው ከዚህ ጊዜ ጀምሮ። ከዚህ በፊት ግን በ1942 አካባቢ ኦልሬዲ ተሸንፈናል ብለው ተስፋ የቆረጡበት ነበር። ግን ራሽያ እነዚህ ባትሎች ላይ ወይም እነዚህ ጦር ሜዳዎች ላይ ድል ሲቀናት it marked as the beginning of the Allied counter offensive in Europe ይለዋል። እንቀጥል። In May 1943 Britain, France and USA finally drove Germany and Italy force over the North Africa። አይታችኋል። በ1943 እንግዲህ እነዚህ አላይድ ፓወር የሚባሉት እነ ብሪቴን፣ እነ ፍራንስ እና ዩናይትድ ስቴትስ
ጀርመንና ጣሊያንን ወዴት አባሯቸው? ወደ ሰሜን አፍሪካ አባሯቸው ማለት ነው። This was the second Allied military victory in Africa. ይህ እንግዲህ ሁለተኛው የአላይድ ሚሊታሪ ቪክቶሪ ነው። የመጀመሪያው የራሺያ ውጤት ነው። እዚህ ባትል ላይ ራሺያ ማሸነፏ ነው። ሁለተኛው ደግሞ ጣሊያንና ጀርመን ወደ ሰሜኑ የአፍሪካ ክፍል ማባረራቸው ነው። The balance of power was shifted in favor of the Allied in the year 1943 to 1945. ከ1943 ይዞ እስከ 1945 የድል ውጤቱ ወዴት የሽፍት እያደረገ መጣ ወይም ወዴት ማጋደል ጀመረ? ወደ አላይድ ፓወር፣ ያ ማለት ወደ ፈረንሳይ፣ ወደ ብሪቴን እና ወደ ራሺያ እንዲሁም ወደ አሜሪካ ማጋደል ጀመረ ማለት ነው። ኦኬ The Allies launched a successful air and sea attack on Axis power in Asia and Europe. እንግዲህ እነዚህ አላይስ ፓወሮች ምን ማድረግ ጀመሩ? የአየርና የባህር ጥቃት መፈጸም ጀመሩ ማለት ነው። የት አካባቢ? ራሺያ እና ዩሮፕ አካባቢ ማለት ነው። The Allied power opened the second front in Europe in 1944. ኦኬ ስለዚህ አላይድ ፓወር ሁለተኛውን ፍሮንት ወይም ሁለተኛውን ግንባር በ1944 ካፈቱት ይላል። then ምን ሆነ? In 1943 Allied invasions of Italy has turned the overthrow of Mussolini from power. የ1943ቱ የአላይድ ኢንቬንሽን ወይም ወረራ ያ ማለት እነዚህ እነ ራሺያ እነ ብሪቴን እና ፈረንሳይ የነሱ ወረራ ጣሊያንን በጣም ያስመረረና ሞሶሎኒን ከስልጣን የሚያስወግድ አይነት ነው። ኦኬ ኦቨርስሮ ስንል እንግዲህ ሞሶሎኒ ከስልጣን እስከማባረር ሊደርስ የሚችል ወረራ ነው የተካሄደው። ፍራንስ was liberated in 1944. then ፈረንሳይ መቼ ራሷን ነፃ ወጣች? በ1944 ከማን? ከጀርመን ማለት ነው። by June 1944 Allied force had overrun much of the Italy through some heavy fighting continued till at the end of the war. ከጁን 1944 ጀምሮ እነዚህ አላይድ ፓወሮች ማንን ማባረር ጀመሩ? ጣሊያን ማባረር ጀመሩ ማለት ነው። እስከ መቼ ድረስ? ጦርነቱ እስኪያበቃ ድረስ በመዋጋት ማለት ነው። then Russia liberated her last province in 1943 to 1944 and her troops continued their advance towards Germany. አሁንም እንግዲህ አብዛኛው የራሺያ ክፍል በጀርመን ተይዞ ነበረ። ነገር ግን ከ1943 ይዞ እስከ 1944 ድረስ አብዛኞቹ ፕሮቪንሶችን ወይም ግዛቶቿን ነፃ ልታወጣ ችላለች። ነፃ ማውጣት ብቻ አይደለም፣ የራሺያ ትሩፖች ወይም ወታደሮች ጀርመንን እስከማባረር እስከማባረር ደረጃ ደረሱ ማለት ነው። while the western allies were advancing into Germany, Russia entered Berlin. አይታችኋል። ራሷን ነፃ ካወጣች በኋላ ራሺያ ጀርመንን በመውረር በርሊን ድረስ መግባት ችላለች። ራሺያ ኢንተርን በርሊን ማለት በርሊን is the capital city of ጀርመን ነው። ስለዚህ ራሺያ የራሷን ግዛቶች ከ1943 እስከ 1944 ነፃ ካወጣች በኋላ ወታደሮቿ ጀርመኖችን መውረር ጀመሩ ወይም ጀርመን መውረር ጀመረች። then ፋይናሊ በርሊን ድረስ መግባት ቻለች ማለት ነው። after that ምን ሆነ አትሉ? አዶልፍ ሂትለር committed suicide on 13 April 1945. suicide ማለት ራስን ማጥፋት ነው። ባይዘወይ ራስን ማጥፋት። assassination ማለት ግድያ ነው፣ በሌላ ሰው መገደል። ስለዚህ suicide ስንል ራሱን አጠፋ። ማን? አዶልፍ ሂትለር። ተስፋ ቆረጠ፣ ምክንያቱም ምኞቱ ላከንቱ ሆነ። ኢቭን ራሱን ባያጠፋም ሌላ ሰው መግደሉ አይቀርም። አሁን ላይ እኮ አዶልፍ ሂትለር የጀርመን ዜጋ እንዳልሆነ ይታወቃል። ማለት ዜግነቱ ተፈቋል ከጀርመን ማለት ነው። ምክንያቱም የሰራው ስራ በሙሉ እጅግ በጣም ቀፋፊ የሆነ ስራ ሰርቶ ስላለፈ ማለት ነው። ስለዚህ በአፕሪል 13 1945 አዶልፍ ሂትለር ራሱን አጠፋ ማለት ነው። ሞሶሎኒ was murdered by the Italian communist in 1945. አሁንም ቤንቶ ሙሶሊኒ ደግሞ በ1945 በተመሳሳይ ሰዓት በኢጣሊያን ኮሚኒስቶች ተገደለ ማለት ነው። ወይም አሳሲኔት ሆነ ወይም መርደርድ ማለት መገደል ማለት ነው። a few days later Germany unconditionally surrendered. ከጥቂት ቀናት በኋላ በማይታመን ሁኔታ ጀርመን ምን አለች? እጅ ሰጠች ማለት ነው፣ ወይም ተሸነፈች። እንግዲህ ያን ሁላ የአውሮፓ ክፍል ተቆጣጥራ ስታበቃ ፈረንሳይን ሙሉ በሙሉ በሚባል ደረጃ ራሺያን ብዙ ክፍሎችን ከተቆጣጠረች በኋላ ተሸነፈች። አንኮንዲሽናሊ ወይም በማይጠበቅ ሁኔታ ማለት ነው።
thus the war came to an end in Europe ከዚህ በኋላ አውሮፓ ውስጥ ጦርነቱ አቆመ ማለት ነው። ምን ሲሆን ሞሶሎኒ ሲገደል፣ አዶልፍ ሂትለር ራሱን ሲያጠፋ ወይም ጀርመን ሰራንደር ስታረግ ወይም እጅ ስትሰጥ ጦርነቱ አበቃ አውሮፓ ውስጥ ማለት ነው። አሁን ያላበቃ ሌላ ጦርነት አለ እዚህ ላይ ውጊያ በጃፓን እና በዩኤስኤ በኩል ይቀጥላል። ኦኬ Allied force mainly the United States of America, New Zealand and the Australia had already begun reoccupying the Pacific Islands in 1943. እንግዲህ ፓሲፊክ አይላንዶች በማን ነበሩ የተያዙ? በጃፓን። ምክንያቱም በ1942 አካባቢ ጃፓን የፓሲፊክ አይላንዶችን ሙሉ በሙሉ የመቆጣጠር እድሉ ገጥሟት ነበረ ወይም አቅሙ ነበራት። ከዛ በኋላ ግን በ1943 አካባቢ ዩናይትድ ስቴትስ ኦፍ አሜሪካ፣ ኒውዚላንድ፣ አውስትራሊያ እነዚህም ቦታዎች ሪኦኩፓይ ያደረጉ ወይም እንደገና መያዝ ቻሉ ማለት ነው። ስፔሻሊ ፓሲፊክ አይላንድ የሚባለው ወይም የፓሲፊክ ደሴቶችን ማለት ነው። ዛላይስ ኢንጆይድ ናቫል አየር ኤንድ ላንድ ሱፔሪዮሪቲ ኦቨር ጃፓን ኢን ዘ ኔክስት 2 years። ኦኬ ከዛ በኋላ ምንድነው የሆነው? እነዚህ አላይድ ፓወር የሚባሉት እነ ዩናይትድ ስቴትስ እነ ብሪቴን እነ ፈረንሳይ እንግዲህ ከፍተኛ የሆነ የናቫል ውጊያ ወይም የባህር ውጊያ የአየር ውጊያ እንዲሁም የምድር ውጊያ ነበረ ወይም ጃፓንን በዚህ በልጧት ነበረ። ሱፔሪዮሪቲ ኦቨር ጃፓን ወይም ከጃፓን በልጠው መዋጋት ጀመሩ ለሚቀጥሉት 2 ዓመታት። ያ ማለት ከ1943 እስከ 45 ድረስ ማለት ነው። ይህ በእንዲህ እንዳለ on 6 and 9 on August 1945 the United States dropped atomic bomb on the 2 Japan cities Hiroshima and Nagasaki። ተመልከቱ እዚህ ጋር በጣም አስጠያፊው ነገር በኦገስት 6 እና በኦገስት 9 በተከታታይ በእነዚህ በ6 ቀን እና በ9 ቀን ያ ማለት በ3 ቀን ልዩነት ማለት ነው በ1945 ሁለቱ የጃፓን ከተሞች ላይ አቶሚክ ቦምብ ተጣለ። አስቡት በ1945 ነው። ኦልሞስት ከስንት ዓመት በኋላ ከ50 ከ60 ዓመት በፊት የሆነ ታሪክ ነው ይሄ። በዛ ጊዜ የተደረገው የአቶሚክ ቦምብ ጥቃት ምን ያክል ሰቀቃ ወይም ምን ያክል አደገኛ እንደሆነ ተረዱ። ያኔ እንደዛ አይነት ክፋት ወይም እንደዛ አይነት መጥፎ ሁኔታ ከፈጠረ አሁን ላይ የሚደረጉ የጦር ውጊያዎች ወይም አሁን ላይ የሚደረጉ የኒውክሊየር ወይም ሌሎች የጦር እንትኖችን ቢጠቀሙ ምን ያህል ውድመት ሊያስከስት እንደሚችል አስቡት። ስለዚህ በ6 እና በ9 ኦገስት 1945 አሜሪካ ጃፓን ሁለቱ የጃፓን ከተሞች ላይ ሂሮሺማ እና ናጋሳኪ ላይ ቦምብ ጣለች ማለት ነው። ይሄንን የሂሮሺማ እና የናጋሳኪ ሁለቱ ከተሞችን ውድመት ምናልባት ሌላ ዩቲዩብ ቪዲዮ ላይ ሂሮሺማ እና ናጋሳኪ ወይም የአሜሪካን አቶሚክ ቦምብ ኦን ሂሮሺማ እና ናጋሳኪ ብላችሁ ሰርች አድርጉት። አኒሜሽን ቪዲዮ ምናምን አለ እንዴት እንደሆነ ማለት ነው። አቶሚክ ቦምብ እንደዚህ ቀላል አይደለም። እስቲል እስካሁን ድረስ እንግዲህ ከ50 ከ60 ኦልሞስት ከ70 ዓመት በኋላ ያሉ ሰዎች ራሱ የሚወለዱ ልጆች ኢቭን አካለ ጎደሎ የሆኑ እጃቸው እግራቸው የተቆረጠ ልጆች ይወለዳሉ። ምክንያቱም በአቶሚክ ቦምብ ጥቃት ከተደረሰብን ወይም አንድ ሰው ላይ ከደረሰበት ይሄ ዘረመል የሚባለው ወይም ይሄ ጄኔቲክ ማቴሪያሉ ሳይቀር ይጎዳል። ስለዚህ በዘር ይተላለፋል ማለት ነው የአካል ጉዳተኝነት። ኤኒዌይስ ይሄ በዚህ እንዳለ እዚህ ላይ እንጨርስና ዩኤስ ፎርስ ኦኩፓይ ቶኪዮ the capital of Japan on to September 1945 መጨረሻ ላይ ዩናይትድ ስቴትስ ወይም የአሜሪካ ኃይል ወይም ጦር ቶኪዮን የጃፓን ዋና ከተማን መቆጣጠር ቻለ። መቼ? to September 1945 ጃፓን unconditionally surrender like that of German። ስለዚህ ልክ እንደ ጀርመን እጅ ሰጠች ወይም ባጭሩ ተሸነፈች ማለት ነው። ሶ የሁለተኛ ዓለም ጦርነት አበቃ ማለት ነው። ምክንያቱም በ1945 ማን እጅ ሰጠች? ጀርመን እጅ ሰጠች። በ1945 ማን እጅ ሰጠች? ጃፓን። እንደውም ጃፓን ከፍተኛ የሚባል ጉዳት አድርሳ ያ ማለት ሂሮሺማ እና ናጋሳኪ የሚባሉ ሁለቱም ከተሞች በአቶሚክ ቦምብ ጥቃት ካስመታች በኋላ ነው ሰረንደር የሆነችው ማለት ነው። then World War II ended with the victory of the Allied power። ስለዚህ ሁለተኛ ዓለም ጦርነት በማን ቪክትሪ ወይም በማን ድል አበቃ?
በአላይድ ፓወር ያ ማለት በፈረንሳይ፣ በራሽያ፣ በብሪቴን፣ በዩናይትድ ስቴትስ። የመጀመሪያ ዓለም ጦርነት የሚያበቃው በእነዚህ ኃይሎች ነበር። There were several reasons for the defeat of the Axis power. እንግዲህ የአክሲስ ፓወሮች የተሸነፉበት ብዙ ሪዝኖች አሉ ወይም ብዙ ምክንያቶች። To begin with, the Axis powers had their forces stretched over the vast territory and they could not protect the vast territory which they controlled. እንግዲህ ተመልከቱ፣ ዓላማቸው ምኞታቸው እጅግ በጣም ሰፊ ነው። ብዙ ቦታዎችን መቆጣጠር ነው የሚፈልጉት። ራሽያን እንኳን ካርታውን ብታዩት ከአህጉር በላይ ነው። ከአህጉር በላይ እንግዲህ ናይዳይስ ራሽያ 17 ምናምን ሚሊዮን ስኩዌር ኪሎ ሜትር ያክል ይሰፋል። ይህን ቦታ መቆጣጠር መቻል እነ ፈረንሳይን እነ ብሪቴንን ብዙ የአውሮፓ ሀገሮችን መቆጣጠር ፍላጎታቸው ነው ወይም ምኞታቸው ነው። ስለዚህ ብዙ ቦታዎችን መቆጣጠር መቻል ማለት ምን እንደሆነ አስቡት። ሰፋፊ ቦታዎችን በትንሽዬ ሳይል እንዴት ሊቆጣጠሩ ይችላሉ? እሱ ለኪሳራ አብቅቷቸዋል ማለት ቀስ እያሉ እኮ በሂደት ቢሆን ለምሳሌ ፈረንሳይን ተቆጣጠሯል። ፈረንሳይ ተቆጣጥረው በ3 በ4 ዓመት በኋላ ደግሞ ቀስ እያሉ ብሪቴን መቆጣጠር ይችሉ ነበር። ግን የነሱ ዓላማ ባንዲ አውሮፓን ሙሉ በሙሉ ተቆጣጥረው ታላቅ የሚባል ጀርመንን መመስረት፣ ታላቅ የሚባል ጣሊያንን መመስረት፣ በተመሳሳይ ጃፓን ሶሱ ለውድቀት አጋልጧቸዋል። when the Soviet Union and the United States entered the war ይላል ነው ምንድነው የሚለው? when the Soviet Union and the United States entered the war። አሁን እዚህ ጋር የጦር ባላንሱ የተቀየረው መቼ ነው ካላችሁ ሶቪየት ዩኒየን ወይም ራሽያ እና ዩናይትድ ስቴትስ ወደ ጦርነቱ ሲቀላቀሉ ነው እንጂ መጀመሪያ ላይ ጀርመን ሙሉ በሙሉ ፈረንሳይን ተቆጣጥራ ነበር። ኦልሬዲ ብሪቴንም ዲፌንድ ማድረግ ብችልም ግን ጀርመን ሌሎች ጥቃቶችን ትቶ ወደ ራሽያ መዋጋቱን ትቶ ወይም ከአሜሪካ ግን ጥቃት ባይኖር በቀላሉ ብሪቴንን መቆጣጠር ይችል ነበር። ነገር ግን የጦር ሚዛኑ ወደ አላይድ ፓወር ሊያጋድል የቻለበት ምክንያት ራሽያ እና ዩኤስኤ ወደ ጦርነቱ ከገቡ በኋላ ነው ማለት ነው። The military balance shifted in the favor of the Allies። መቼ ነው ወደ አላይስ ያጋደለው? when Russia and United States of America entered the war። እዚህ ጋር ኮማ አድርጉት እስኪ፣ አረፍተ ነገሩ አላለቀም። when the Soviet Union and the United States entered the war the military balance shifted in the favor of Allies ብላችሁ አንብቡት እንደተያዘ ዶቱን ተውትና Nazi Germany and the militaristic Japan made a mistake of provoking this power and forcing them to enter into the war። Okay, ናዚ ጀርመኒ እና ጃፓን ሚስቴክ ሰሩ። እነማንን ለማናደድ ነው? ፕሮቮኪንግ ማለት ማናደድ ማበሳጨት ማለት ነው። ስፔሻሊ እነዚህን ፓወሮች ለማናደድ ብለው የሰሩት ስህተት ራሳቸውን ጎዳቸው ማለት መጨረሻ ላይ The coordinated military operation of the Allies together with their mighty economic resource and enormous manpower ensured their success። እንግዲህ አላይድ ላይ ያለው ፓወር ወይም መተጋገዝ ስፔሻሊ በኢኮኖሚክ ሪሶርስ ሊሆን ይችላል ኦር በማን ፓወር ሊሆን ይችላል። መተጋገዛቸው ለስኬት አቁቷቸዋል ማለት ነው። የሁለተኛ ዓለም ጦርነትን በድል እንዲጨርሱ አድርጓቸዋል ማለት ነው። ስለዚህ የጦርነቱ ሂደት ይመስላል። የመጨረሻ ኢፌክት ኦፍ ዘ ወርልድ ዋር ሰከንድ የሁለተኛ ዓለም ጦርነት ኢፌክት ወይም ሪዛልት ምን ሆነ? የአንደኛ ዓለም ጦርነትን ውጤቱን አይተናል። ብዛት ያላቸው ሰዎች፣ ብዛት ያለው ሮ ማቴሪያል፣ ብዛት ያለው ፕሮፐርቲ ዌልዝ ምኑ ወድሟል። ብዙዎች አካል ጉዳተኛ ሆነዋል። የሁለተኛ ዓለም ጦርነትስ ምን ሆነ? ኦኬ the second world war had a far reaching consequence። የሁለተኛ ዓለም ጦርነት ስናይ ደግሞ far reaching ማለት በጣም ብዛት ያለው ማለት ነው። ብዛት ያለው ኮንሲኩዌንስ ወይም ተጽዕኖ አመጣዋል። above all it caused an immense loss in human and material wealth። ባጭሩ በጣም ብዛት ያለው የሰው እልቂት የማቴሪያል እንዲሁም የሀብት ውድመት አስከስቷል። about 50 million people, fighters and civilians, lost their lives. Millions of families were broken, children left orphans, and significant numbers of fighters were to become handicapped። ተመልከቱ 50 ሚሊዮን የሚደርስ ህዝብ ማለት በዛ ዘመን
የሁለት የሶስት ሀገር ሰው ህዝብ እንደማለት ነው። አረ ከዛም በላይ ነው። ይህን ያክል ተዋጊዎች ንጹሃን ምን አጥተዋል? ህይወታቸውን አጥተዋል። ሚሊዮኖች ቤታቸው ፈራርሶባቸዋል። ህፃናት ኦርፋን ሆነዋል ወይም ወላጅ አልባ ሆነዋል። እንዲሁም ብዙ ተዋጊዎች ወይም ፋይተሮች they become handicapped ማለት አካል ጉዳተኛ ሊሆኑ ይችላል ማለት ነው። material loss on infrastructure, factory, road, building and other summed up excel the destructions of the first world war። እንግዲህ በማቴሪያል ሎስ ስናይ ደግሞ የኢንፍራስትራክቸር ወይም የመሰረተ ልማት ለምሳሌ ፋክተሪዎች ሊሆን ይችላሉ፣ ሮድ ሊሆን ይችላል፣ ቢልዲንግ የነዚህ ውድመት ደግሞ ተደምሮ ከአንደኛ የዓለም ጦርነት ጉዳት ወይም ውድመት በእጅግ የበለጠ ነበር። ኤክሴል ስንል ዝል የሚበልጥ ማለት ነው። The war hastened the process of decolonization in Africa and Asia። ይህ ጦርነት እንግዲህ በአፍሪካ እና በኤዥያ የሚካሄደውን ዲኮሎናይዜሽን ወይም ራስን ነጻ የማውጣት ወይም ከቅኝ ግዛት የመውጣት ፕሮሰስ ወይም ሂደትን አፋጠነ ማለት ነው። ሀስተንድ ስንል በፍጥነት እንዲወጡ አደረገ። ስፔሻሊ አፍሪካ ውስጥ እና ኤዥያ ውስጥ ያለው ቅኝ ግዛት ማለት ነው። ምክንያቱም ቅኝ ገዢዎች ኦልሞስት ጦርነት ላይ ስለሆኑ አቅማቸውን አጥተዋል። Following the end of the war, the United States and USSR or Russia becomes superpower of the world። በመጨረሻ የሁለተኛ የዓለም ጦርነት ካበቃ በኋላ እነዚህ ሁለቱ ሀገሮች አሜሪካና ራሽያ የዓለማችን ሱፐር ፓወር ወይም ሀያላን ሀገር ሆኑ ማለት ነው። ሁለቱ ሀገሮች ማለት ነው። The bloodless diplomatic and political competition and conflict between the two powers and their respective allies known as the Cold War was another outcome of the Second World War። እንግዲህ በሁለቱ ሀገሮች በራሽያ እና በአሜሪካ መካከል የሚደረግ ብለድለስ ወይም ውጊያ የሌለው ግን የቃላት ሊሆን ይችላል ኦር ሌሎች ነገሮች ለምሳሌ ማዕቀብ ምናምን የሚባሉ ነገሮች አሉ በሁለቱ መካከል የሚደረጉ ሽኩቻዎች ማለት ነው። ይህ ኮልድ ዋር ይባላል ወይም ቀዝቃዛው ጦርነት ማለት ነው። ይህም የሁለተኛው የዓለም ጦርነት ውጤት ነው። ናዊዳይስ አሁን ራሱ ብታው በአሜሪካ እና በራሽያ መካከል ከፍተኛ የሆነ ሪቫላሪ ወይም ፍክክር አለ። ሁለቱም ሀያል ናቸው። ራሽያ ማይነከነች፣ አሜሪካ ማይነከነች። ራሽያ ለምሳሌ ዩክሬንን ወራለች እስከ ቅርብ ጊዜ ድረስ። ግን አሜሪካ ለዩክሬን እርዳታ ስታደርግ ምናምን ታያላችሁ። በቀጥታ ግን ራሽያ ልገጥማት አትችልም። ቢኮዝ የራሽያ የጦር ኃይል ከአሜሪካ ቢበልጥ እንጂ አይተናነስም። ስለዚህ እስቲል እስካሁኑ ሰዓት ድረስ ሁለቱ ሀገሮች ሀያል እንደሆኑ ናቸው ማለት ነው። ዜን በመጨረሻ they urge for the formation of the new international organization for the maintenance of world peace and order gives the birth to the United Nations Organization, okay, United Nations Organization or UNO, which placed in the League of Nations። በመጨረሻም የሁለተኛ የዓለም ጦርነት ካበቃ በኋላ በሌግ ኦፍ ኔሽን የተተካ ሌላ ኢንተርናሽናል የሆነ ድርጅት ወይም ተቋም ተገነባ። እሱም ዩናይትድ ኔሽን ኦርጋናይዜሽን የተባበሩት መንግስታት ድርጅት የሚባል ተቋቋመ ማለት ነው። አሁን ላይ እየሰራ ይገኛል። ግን ኢፌክቲቭ ነው ወይ አይደለም የሚለውን ነገር ልናቅ አንችልም። ማወቅም እንችላለን። በእርግጥ ኢፌክቲቭ አይደለም። ቢኮዝ አሁን ላይ ለምሳሌ ይህን ቪዲዮ እየሰራው ባለበት ሰዓት ማን እንወራለች? ራሽያ ዩክሬንን ወራለች። ኤንድ እስራኤል ጋዛ ወይም ምዕራብ የሚባለው ፓለስታይንን ወራለች። ስለዚህ እሱን ማዳን አልቻለም። ሶ ላይክ እንደ ሌግ ኦፍ ኔሽን ዳት ማች ስትሮንግ ነው ማለት አንችልም ማለት ነው። ግን ከሌግ ኦፍ ኔሽን በተቻለ ሁኔታ ብዙ ነገሮችን ማድረግ ይችላል። ስለዚህ ጋይስ አጠቃላይ የሁለተኛ የዓለም ጦርነት ምን እንደሚመስል በዚህ መልኩ አየን። አይ ሆፕ ክሊር እንደሆነላችሁ ተስፋ አድርጋለሁ። ያልገባችሁ ነገር ካለ መጠየቅ ትችላላችሁ ማለት ነው። ምናልባት ይህ የሁለተኛ የዓለም ጦርነት እንግዲህ እና የአንደኛ የዓለም ጦርነት 8ኛ ክፍል ሶሻል ስተዲ ላይ፣ 10ኛ ክፍል ሂስትሪ ላይ እንዲሁም 11 12ኛ ክፍል ላይ ያለ ቶፒክ ነው። ይህን ቪዲዮ በደንብ ብታዩትና ለጓደኞቻችሁ ሼር ብታደርጉላቸው የተሻለ ነገር ያገኛሉ ብዬ ተስፋ አደርጋለሁ። እስካሁን ድረስ አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ አሁንም ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ።
በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባባይ